يا الله الله يا الله الله يا الله. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين وعلى آله وصحبه ومن اهتدى بهذه إلى يوم الدين، وبعد. مشاهدي الكرام، السلام عليكم ورحمة الله تعالى وبركاته. يا أيها الذين آمنوا استعينوا بالصبر والصلاة إن الله مع الصابرين. الله يهول سكيت إن غيري مسفل جومانة وصبرنا. سويه صلاة على جرالك كالة، علم على جرالك كالة، جماعة على جرالك كالة. بزونا غير مسرات يفلجة يا على جرالك كالة. عند ما تهاني تعزز الله. استأنو بصبري بصبر. عندو ما تيا بق أتأكنو نملا. كركر سيلو من تشكو عنن ممتات. عندو سيل من سيل. الله دي مويان نياس لك قومت فوني هدال استعينو هكي قتل استعانا با الله هنو ليلا قن نيان لإبادية لأقزن ميشن لغر عندو مننو بصبري صبر بسوست ملكو يكفلال عندنيا صبر على الطعا بيازون إبادية شيطوان نفسية تبابرو لياس لك قسيرو بزاول مصنات فالسوم كيه اللك مالت هلتنيا ديمو صبرو إلى المعاصي وديونجل لوسجو تبابرو سيغوتا قدود بي አልወጣም ትረሱልኝ ማለት የዘን ሰዓት እንግዲህ ይቀራል እኮ የዘን ሰዓት ምንም አይፈልገውም ቢሆን ከዛ አታሶ ወደዛ ተወስዱኝም ሶብር ሶስተኛው እንደል ሙሲባ የተለያየ ሲመጣ ደሞ ሶብር ያ ሙሲባ እንደሚመጣም አሁን ሊነገረን ነው ዘው አያት ላይ ሌላው ደሞ ወሶላት ኢነ ሶላተ ተንሃ አንል ፈህሻኢ ወል ሙንከር እንደተባለ ትልቁ ቁልፍ ለስኬት ሶላት ነው በሶላትም ታገዙ ቀብልያውን በእድያውን ዱህዋውን ተሐጁዱን ስገዱ إن الله مع الصابرين اللي دمو كتاغاش واش غار نني على إن الله مع الصابرين والمصلين على لمكو ولت نبر يتعززل مدهانيت صبرنا صلاه كصبرو غارا الله هنا يبشروا على يا صلاتوس صلاه براسو صبر ياسفلغاتال يميسغدي سو صبرو زاو سلميغبا قال صبر وانها لكبيره الا على الخاشعين بلال ሰውኮ መሬት እየቆፈረ ድንጋይ እየፈለጠ ስንት ሀገር በራህ ይሄደ አምስት ደቂቃ ማትፈይ ሶላት ይከብደዋል ሶላይ ዲክም ክም ክም ሌላ ኮ ሲልኮ ያለበትኮ ማትኮ ነገር ነው የሚሸከመው ቢታይ ኩንታል ማንንም ማያነሳው ሶላት ላይ ሲባል እንደው በየት ቺዬ ይላል ስለዚህ ሷራሷ ሶብር ያስፈልጋታል ሶላት የሚሰግድ ሰው ሷቢር ነው አብሮ መሆኑ ምንም ጥያቄ የለውም ሌላው አያት ላይ ኢነላህ ወሆ ማዓኩም አይነማ ኩንቱም ብሎ ነበር አይደለም የትም ብኮኑ ከኔ ወቀቱ ጫደላችሁም አውቃለሁ ብሎ እዚህ ላይ የታርጎ ምንድነው ያለን ኢነላህ ማአሷቢሪን የሚለም ምንድነው ይሄ ማእየተን ኻሷ የተለየ አላህ خالق السماوات والارض ከናንተው ጋር ነኝ ነው የሚለን ስለዚህ እኔ አግዛችኋለሁ ስኬታማ እንድትሆኑ አረጋችኋለሁ ነው ይለናል ይሄ አይደለም خالق السماوات والارض ይቀርና ሰው ሲልንኳኩ የሚገባን መልእክት አለ ሳይጠይቅ ያላህ ማእያ የሚከብደው ሰው ነው የሚገርመው አንድ የሚወደው ልጁንም ንበል ወንድሙንም ሲሄድኮ ወደ ሌላ ቦታ ይሄደ ነው ምን ብሎ ነው የሚሸኘው ባላብር ይሄነኛ አብሽር ብሎ ይሸኘዋል እዚህ እየቀረህ ምን አብር ይሄነ ይትላልህ ብሎ ይጣላል እንደዛ ለ አይልም እኮ አይደለም ሰው እንኳን ባእሙኛኮ ማእያነት የለንም ነበርኮ አይደል በሆነ ነገር ሲሰራ አብረነን ባደረሰው እንግዲህ በዱዓ ሊሆን ይችላል በሐሳቡ ሊሆን ይችላል ማእያነት አለው አይደለም የሰው እንኳን خالق السماوات والارض ግን ከሷቢሮቹ ጋር ሶላት ከሚሰግዱት ጋር ነኝ ሲል ስንሰግድ አብሮ ይሰግዳል ማለት አይደል ሶብር ባረገ ቁጥር አላህ خالق السماوات والارض የሚፈጥረው ራሱ ተአስር የሚሰጠው ኒዕማ እንዳለ ይነግረናል እንጂ ማእየተል ኻሷ ካልሆነ በስተቀር ወሆ ማአኩም አይነማ ኩንቱም ያለውኮ ከካፊሩም ከሙጅሪሙም ከሙናፊቁም ጋር ከይሁዳውም ጋር ከነሷራውም ጋር አላህ ሁሉንም ያቋዋል የሚሰራውን የሷቢሮችና የሶላት የሚሰሩ ሰዎች ማዕያ ግን የተለየ ማዕየቱን ኻሷ የምንለው ስላለ ኢነላህ ማአሷቢሪን አለነሽ ولا تقولوا لمن يقتل في سبيل الله اموات بل أحياء
ولكن لا تشعرون ما هي اثيون راديو بشهداء بدر نو ودي اسرات ميهونو ذا بتجدلوا بساعات በጣም አዘኑና ከዛው መሐከለ ከሌ እንደው በወጣትነቱ ተቀጨ ከሌ እንደው ትንሽ እንዲ ሳይጠቀም ትቶ ዱንያን ሄደ ከዛሊክ ተቋረጡ ማለት ሲያበዙ خالق السماوات والارض በጣቀላ ይሆነ መመሪያ ነገረን ولا تقولوا ማለት ولا تعتقدوا አትመኑ لمن يقتل في سبيل الله لدين الاسلام ستيل مسواتነት ለከፈለ اموات እንደው ተቋርጦ ቀረ ሞታ አለቀለት ብላችሁ አትመኑ ይለናል አላህ ይሄ እንዳይመስላችሁ እንግዲያስ بل احياء بل قلهم احياء تاكيدو خاص የሆነ حياه አላችሁ ብላችሁ ይሄ በቁም የሞተው ነው ሞተ ተቋረጠ የሚባለው እንጂ ለዲን الاسلام ሲሉ የሞቱ ሰዎች እንደው ሞቱ በቃ ተቋርጠው ከኒማ አለቀላቸው ብላችሁ አትመኑ ይላል ይሄ የምላሱን አይደለም ወላተ አረባክ እንዲያትበል ሚለው ሰው እኮ እንዲያት አንድ ሰው ከተናገረ በኋላ ሳይናገር የኔም ቃል እንደሱ ነው ማለት የኔም እቲቃድ ማለት አንድ እኔ ቃል በማነል እቲቃድ ይመጣልና ነው ይሄ በመላስ መናገራችን ሳይሆን ወላ ተአተቂዱ ይሄን ሚለው እንግዲህ አላህ ወላ ተቁሉ ሊመን ይቅተሉ ፊ ሰቢልላህ አምዋት ሙታናቸው ብላችሁ እቲቃድ አታድርጉ የሚለን እነሱ አለሞቱም አይወረሱም አለሞቱም ምስቶቻቸው ሌላ ያገባቸውም አለሞቱም እኛው ጋር አሉ ይላል አይደለም ማለት ሀያተን خاصه እንደማንኛው ሌላው ሙቷል ያማለቀለት ማለት ሳይሆን የሹሃዳዎች ግን ሀያተል በርዘኺያ ሀያተል ኹሱሲያ አላቸው ይሄን ብሎ አላህ ምን አለ ወላኪ ላ ተሽዑሩን ከእናንተ አይገባችሁ ማታቁም እንጂ ይለናል አላህ የሚያጅብኮ ሀያት ማለት እኛ በመናቀው ብቻ አይደለም ቀይሰው ሌላው ቀርቶ የሰው ልጅ ደውዙ ካየነው እንኳን ከናት ማህፀን ወጥቶ ለአባት ለናት ከመሰጡበት በፊት ለዘጠኝ ወር ከዛም በላይ ይሁን ከዛም በታይ በእናት ማህፀን ሲኖር የነበረው ሀያትና ከተወለደ በኋላ ያለው ሀያት አንድ አይነት ሀያት አይደለም በእናት ውስጥ ያለ ልጅ የቁርሱን ሳይበላ ቀረ ይታፈንብኝ ይሆናል ብርድ እንዳይመታው ዛሬ እንዲል አርገው ምትለው ነገር የለም እኮ አይደለም እስቲ የቀዘቀዘ ትንሽ ልስጠው ይሄ ያቃጥለው አላ ብርድ ልጠጣው ይሉ ነበር እንዴ አይሉ በخالق السماوات والارض حياه نوروت ሳይጨናነቁ ራሱን ያቺ ዓለም በቅተው ዛው ውስጥ እየተፈራገጠ እየተዟዟረ ቆየቆ ከዛ ወዲህ ከመጣ በኋላ ነው እንግዲህ አፍና ገደለችውም ተባለ እንዲያታፈኝ ተጠንቀቂም ግዝ ጠባል ጠባ አስተሁን እንደይህ ነው መከራቸውንም ያውት ከወጣ በኋላ እኮ ነው አይደል ያ حياتና ይሄ حياه አሁን አንድ አይነት حياه ነው ሁለቱም ግን የተለያየ حياه አለው ይሄ ደግሞ የበርዘኺያው ሀያትና ዚህ ያለ ነው ሀያት የተለየ ለመሆኑ አላህ ምን አለ ولكن لا تشعرون ሁሉ ነገርኛ ማወቅ በቻልንማ ስንት ነገር ነበር ይሄም የሀያት አልበርዘኽ hatta ያን ቧንቧ ራሱ እኮ ምግብ እንዲደርሰው አድርጎ ይሄ ሸት ውሃ የሚባለው ምናምን አላህ ያለበሰው የሱ ቁድራ ነው እንግዲህ ዛም ያውቀው ከመጣ በኋላ አይተን እኛ ሄበ ይሄ ነበር ሄለ በይ ነበር ምንለው ትንሽ የምናውቃትን ዕውቀት ነውና ሀያተን በርዘኺያ አለ ይለናል አላህ ሹሃዳ ብሎ ማለት በነገራችን ላይ ከአንቢያዎች በላይ ናቸው ከአንቢያዎች በላይ ናቸው አባታች ምን ጥያቄ የለውም አይደለም አንቢያዎችን አሁን ሹሃዳዎችን አላህ እንደማንኛውም ተራ ሙታን ናቸው ብላችሁ እንዲያታምኑ ኦቲቃድ እንዲያታደርጉ ካለን ነብያቶችንስ አበቃኩ ደረሳው ደረጃ አግኝቶ ሸኺዮ ይሄን ያገኘው ማለት አይቻልም ያው ማለት እኮ ነው ሹሃዳዎች እኮ የነብያቶች ተማሪዎች እንጂ ምንም ቢሆን የነብይ መቃም ያገኛሉ ማለት አይደለም እሺ ያ ከሆነስ ጅፋ ሆነዋል ሙተዋል ነብይ ከሞተ በኋላ የሚለው ሁላ ሰነ አንድ ነው በላ ኢላህ ኢላላህ ሽፋን ያለ ይለዋል ብላችሁ ታስባላችሁ የይሁዳን አላማ ለማሳከት የተፈጠረ መሆኑ እኮ የውሃቢ አቂዳ በይሁ ብቻ ነው የሚበቃው እኮ ነሰል ቁርአን የሚخلፉ መሆናቸው ማለት ነው መሐመድ ኢብኑ አብዱላህ هذه اصايا خير من محمد واله كن يا ይችን ያስቋት ብትር ከመሐመድና ከመሐመድ በተሰዎች ትበልጣለች ይደረቅ ብትሩን እኮ እንኳን ሌላ ቀርቶ ማለት ነው እስቲህዛ ቢልአንቢያ አንዱ ሪዳ ነው በአጠቃላይ ይሄ ጂፋናቸው ነው ጂፋው እነሱ ናቸው እንጂ አንቢያዎች አይደሉም والله ጂፋ ግን የሰውን ክብር ያቀማ ጂፋ ብቻ ነው የሚያቀውና ነው እንጂ ከዛሊ ከፊ ሰቢልላህ የሞቱ ይሄ ደሞ ጂሃዱ አጥቂያዎቹ አውሊያዎቹ አለ ያ ሁሉ ሀያታን ኹሱሲያ ነው እንጂ መሸብቂ ሊሆነ ሰው አልሞቱም አሉ ብሎ ማንም
እንደ ሞቱ ያወቁ ሆነ አላህ ይሄንንም ይነግረና አይደለም ወላ ተቁሉ ሊመን ይቁተሉ ፊ ሰቢልላህ አምዋቱን በል ቁሉሁም አህያኡን ወላኪን ላ ተሽዑሩን ከዛሊከ ነዛ ደሞ እኮ በሰይፍ የተገደሉ መስዋዕትነት አጥንታቸውን የከሰከሱ ነፍሳቸውን ደማቸውን ያፈሰሱ ናቸው የነፍስያን ጦርነት የተዋጉት ደሞ አጥቂያዎች ሁሉ ደሞ ይሆኑ አሉ እኮ እንደውም እና አላኩልህል መርህ የቁርአን ያለመኖሩን በህልና ቆይ ይገባል ሹሃዳዎችን ይሄን እጥቃድ ያታርጉ ነው ሚለን ከይ በኋላ እስከ መጨረሻው የሚነግረን እንዲነው አላህ ولنبلونكم بشيء من الخوف والجوع ونقص من الأموال والأنفس والثمرات وبشر الصابرين مالت زجج تارغن مقامت اندي اللبن سينغرن አሁንም ወላሂ በኢዝ የበጀላለ ይሁንብኝ ለናብሉወነኩም ቢሸይን እብትላኡ ማፈተናው ኻልቀ ሰማዋት ወልአርድ ማን ከፈተና እንደሚወርቅ ማን ፈተናውን እንደሚያውቅ ቀድሞ ያውቃል ምንም አያስፈልገውም ለሱ አይደለም ኻልቀ ሰማዋት ወልአርድ አንዲ ጎበዝ አስተማሪ ከሆነ እንኳን ማን ምንጠት እንደሚያመጣ የተማሮችን እኮ ይገምታል ነገሩ ግን ተቃራኒ ሊሆንም ይችላል ምንነካው ይላል እንጂ በጣም ያልፋል ያለው ተማሪ ሊወርቅ ይችላል ያላለው ደሞ ግን በግምት ቢያንስ እንደችም ወቀት ትባላለች ልንፈልግ ነው እንኳንስ ኻሊቀ ሰማዋት ወልአርድ እኛን የሚያቀው ፈትሮ ከዛ ከነከለ ከለያለፉ ሚላል እንደንት ነው ከለ ወደቀ የሚገርም እኮ ነው والله እብትላ ግን እኛ በመናቀው እንደ ፈተና አሁንም የሰው ልጅ ፈተናን አይተን ጀርበን እንደ ጓደኛ ማለት እሱ ነው ሼክ ማለት እሱ ነው ተማሪ እሱ ነው ቃል እንደምንለው በዛይነት አላህ እንጂ የብትላ የምትሐን የሚለን በሐቂቃ አላህ ፈትኖ አይደለም ግን والله በኢዝ የበጀላለም ይየነው መነግራችሁ መጀመሪያ ፈተና መኖሩን ያወቀ ሰው ያጠናል ምን ይላል ይሸመድዳል ከዛ በኋላ በፈተና ጊዜና ይደነባበር ፈተና መኖሩን ሳያውቅ ግን ብሎ ተኝቶ የኖረ ዛሬ ፈተና አለ ሲባል እኮ በቃ እስክብርቱ የት ነው ደብተሩ ምናምን ቆይ ለሐፍዘው ቢል አይሆንም እኮ መደቅ ነው ቀድሞ ዱንያ የብትላ የፈተና ሀገር መሆኗን አላህ ይነግረናል ወለብና ብሎ ወነኩም ቢሸይን አተንክሩ ሊተቅሊል በትንሽ ትንሽ ናት እኮ ሚለን ደሞቹ ፈተናው አመኮ እንደው ጠንከርማ እኮ አድዋል ትንሽ ትንሽ አላህ ኒዕማ በሰጠና አያት አንዳንድ ጊዜ ያመጣና ነው የፈተና ሲል ለዛን ድንብርብሩ ይወጣል አይደል መሆን የለበትም ቢሸይን ያቺም እንዲናት ሚነል ኸውፍ የሚያስፈራ የሚያስጨንቅ ጥላትም ልክባችኋለሁ ይላል አላህ ሚነል ኸውፊ የሚያስፈራ እንዴት ለሆን ነው አረ የልጆቼ ነገር እኔስ ሚስቴ ካገር ለቅ ነው ይያለ ተርበድብዶ ዲኑን ይለቃል ወይስ ፈተናያ ነው ሌላ ነገር የለም እኮ በፍርሃት የተነሳ ምን ላይክ ከመስመር ተወጣለህ አትወጣም ተበረግጋለህ አትበረግግም በይ ፈተና ይመጣል ወልጆ ከዛሊከ ቀህጥ ያመጣና ደሞ በድርቅ ረሃብ ይሄ ረሃብ ከሆነ ሮ እንዴ ዲን ባማንቀን ነው ይያለ ዝም ብሎ ይዘርፋል ወይስ ረሃቡን ተቋቁሞ ማእሙራቱን ያነሳል ማእሙራቱን ያነሳም ይሄ አንዱ መፈተኛ ነው ወነቅሽ ሚነል አምዋሊ ንብረቱን ያወድመዋል እንጂ ሰዓት ቃጠሎ ሊነሳ ይችላል ሌባ ሊዘርፈው ይችላል ከዛሊከ መክሰር ሊሆን ይችላል በዝህም ፈተና ይመጣል ወልአንፉስ የሚወደውን ይገልበት ከዛ አባቱ ይሞታል ወንድሙ ይሞታል እናት ትሞታለች ወሰማራት ከዛሊከ ይሄ አትክልቱ ደሞ ዝም ብሎ በቃ ሳያፈራ ይቀራል የተለያየ ድርቅ ሊመታው ይችላል በእንዲህ በእንዲህ አይነት ተፈተናላችሁ ወህ አላና አላህ قال من علاچው ረሱሉን አንዚሪል ጃዚኢን እንዲህ አይነት ፈተና ሲመጣ ተርበድብደው ከመስመር የሚወጡትን ወዮላችሁ ወድቃችኋል በላቸው ወበሽሪ الصابرين ፈተናውን ያለፉትን አብሽሩ አልፋች አንድ ሰው ሳይፈተን መከራውን ሳይ ዶክተር ሆኖ ህክምና ፕሮፌሰር ነው እንዴህ ነው ያልተፈተነ ገበሬ ፕሮፌሰር አይባል ማለት ሊሆን አይችልም እኮ አይደል በየትኛውም ተፈትኖ ነው ለሆነ ውጤት በእቶ በኋላ እንደፈለገ ጥሩ ኑሮ ምናምን ሊኖር የሚችለው በዱንያው እንኳን ማለት ነው ስለዚህ ከፈተና ያወደቁትን ወድቃቸዋል ከፈተና ያለፉትን አበስራቸው እዚህ መህዙፍ ላይ ነው ማጥፉነቱ አንዚሪል ጃዚኢና ምርበደበዱትን ይሄንን ፈተና በደንብ የማይቋቋሙትን ወየላችሁ ፈተናውን ካልሰራችሁ ወደቃችሁ
ይሄ ዱንያው ፈተና ምንም ቀላል እኮ ነው ምንም አይደል ሌላ ስራ ወይ ሊቀይር ይችላል አልፎ ተርፎ ስራ ባያገኝ ለምንም በረንዳም ወርቆ እንዱ ሲንገላታ ወይ በሞት ይገላገላል ከአኺራ ፈተና ያወደቀ ሰው ግን መቼ ነው ያስተካክልም ይችላል ቆይ ሰው እኮ ማትሪክ አለፍኩ ብሎ ያዙ ይልቀቁኝ ይላል ወርቆ ግማሹ ያብዳል ግማሹ በየመንገዱ የሚያወራው እኮ ከዚህ የፈተና ጉዳይ ሆኖበት ነው አይደለም ከዚህ ወዴ እኮ ነው ትልቁ የፈተና መውደቅ ግን ያኺራ ያቂዳ ፈተና መውደቅ ነበር እንጂ ይሄ ደሞ ለአቂዳህ የሚፈትን ይመጣል በቃ ምን የሚያስጨንቀ አሁን እቱ አይደለም ተውን ባካችሁ ዝም በል ምናን ይላል ዘን ምናል ኸውፍ የሚመጣበት ረሃቡ ምን እንደት አርጋቸው ለራብ እንደ ይላል ረሃብ እኮ ምክንያት አይደለም አቂዳን ለመልቀቂያ ሐቂቃ ወነቅሱ ምናል አሞ ከስሬ ነው ብሎ አቂዳ ያለቀያለሁ እንደ ይሁኛለሁ ባጢል ላይ ገብቻለሁ በጭራሽ ይሄ ሊሆን አይችልም ስለዚህ ከዚህ ከፈተና ይወደቁ ወድቀዋል እነሱን አንዚርሁም ያለፉትን አበስራቸው ይላል ኢማሙ ነሻፊ ይሄ አያት ቀጥታ ያስገዳል ብለው ያንዳንዱ ነው ፈሰሩበታሉ ምንድነው ያሉት እሱ ኸውፍ ብሎ ማለት ኸውፍ አላህ ነው አንዱ ፈተና አላህን ፍሩ ተብለን ፈተና ተሰጥቶናል አሉ አላህን በመፍራት የፈተናው ውጤት እንዴት ነው አላህን ፈርቶ 100 ለ100 በ100 የሚያመጣለ ወይስ እንደ ቢያንስ ማለፍ ያው ስንት ነው የተደረገው አይታወቅም ነው ከዛልክ والله ኸውፍ አላህ ነው የተሰጠ የኸውፍ አላህ አንዱ መፈተኛ ነው خوف الله بمتناገረው بمسራው بمتታምነው በተለያየ ነው አንዱ خوف ብሎ ማለት ይሄ ዘሂር ጥላት መጥቶ ማስጨነቅ ብቻ ሳይሆን አላህን መፍራት ነው አሉ። ጁዕ ብሎ ማለት ጾም ነው ረመዳን ታዘናል። የረመዳን ሁኔታስ እንዴት ነው አጽዋማችሁ ማለት ነው። ወነሱ ሚናል አምዋል ዘካ ነው አውዲ ለስጥ አስብ ሀውጥተ አይ ከይ ሁሉ ኧረ ይሄን ያህል 100 ሺህ ብር ብለ ተደነገ ከመከራ ነው መጥቶ ነው ቆ በሶደቃው ሌላው ተቸግሮ ስታይ ይሄን ያሉ ነው አይሆንም ራሱ ይሄው በፈርዱ ነው አሉ። ከዛሊከ ወልአንፉስ ብሎ ማለት የተለያዩ በሽታዎችን አምጥቶ ይፈተነናል ማለት ነው አሉ። አካል ላይ ይመጣል ለዛን ሰዓት ታመህ ያላህን ማእሙራት ያላህን መንህያት እንዴት ነው የምትጣበቀው። ثمرات ብሎ ማለት ምንድነው መውተል አውላድ ነው አሉ። ثمرተል ፎአድ የልብ ፍሬ እኮ ልጆች ነው ፍሬውን አነሳበት አይደለም ثمرተል ፎአር ነውና ያ ነው ብለዋል። እቅድሙ ላይ ከተታል አላኩል ያለ ያገላለጽ ካልሆነ በስተቀር ፈተናው በዛም ሆነ በይህም አንድ ነውና ወበሽሪ ሷቢሪን ሷቢር የሚባሉት እነማን ናቸው? الذين اذا اصابتهم مصيبه قالوا انا لله وانا اليه راجعون الذين صابر يبالوت اذا اصابتهم وداون مصيبه سيغطماچو اذا اصابتهم مصيبه على سيغطماچو من يلالو قالوا انا لله انيا يا اللهنن نو لا اللهنن انيا يا اللهنن انيا يا اللهنن بقى يا اللهنن الله ديمو بملكن وخلقن يفطرنا الله نو اسو نو ميقطاطرن بملكو لا يفلغون يارغال ምን በሳጨው ምን ምንለው እኮ የሌላ አንተም ቢሆን ነበር አይደለም እኛ ያላህነን በቃ ያላህነን ይሄ በቃላት ብቻ አይደለም ውስጡንም አሳምኖ ነው እኛ ያላህነን ስለዚህ እኛ ላይ ያላህነኝ አላህ ሊያሳምመኝ ይችላል ያላህነኝ በእኔ ንብረት ላይ አላህ ሊያወድመው ሊያረገው ይችላል ያላህነኝ ተለያየ ሙሲባ ሊያመጣ ይችላል ወኢና ኢለህ ራጂኡን እሱ ፊት ቀርባ ወዲሱ ይሄ ነው ይመጣል ያልኩት ወኢና ኢለህ ወዲ አላህ ቀርባለን ማለት ሌላ ቦታ ሆነን አላህ ኢላ ወኢና ኢለህ ማለት ኢላ መሐሊል ሂሳቢ ወልጀዛ የሥራው ውጤት የሚከፈልበት ቦታ ደግሞ መቅረቢያ እንደው በዙ ላይ ተንገላተን ተሰቃይተን ምን ብለን መቅረስ ሳይሆን የክፍያ ጊዜ በይህ ከፈልበታለሁኝ የሚሉ ናቸው። ቃሉን ብቻ መጠቀም ሳይሆን ይሄ ነው መጀመሪያ እኛ ያላህን ልጅንም የሰጠው አላህ ነው አባስ ወንዲም ከዛሊክ ምንም ንብረት ሁሉ ባጠቃላይ ያላህ ነው ነው ያላህ ነኝ አላህ በፈለገው ያረጋል ደሞም እንደዚሁ እንደው ትክን ብዬ ቀራለሁ ማለት ንብረቱ ተቃጥሎ እኔ እንደዚህ በበሽታ ተሰቃይቼ በተለያየ ነገር አጋጥሞኝ የምወደው ልጅ አጥቼ ቀራለሁ ማለት ሳይሆን የዚህን ውጤት መከፈልበት ቀን ደሞ አለኝ ቀጠሮ ቀን እዛን ቀን አገኘዋለሁ ሰው እኮ ያለው ንብረቱ ሁሉ ወስዶ ሰብስቦ እኮ ባንክ ሲያስገባ በፈለኩ ጊዜ አወጣዋለሁ ብሎ ነው እንጂ መስጠት ቢሆን እኮ ማንንም ያስገባ ነበር የለም እኮ አይደለም ስለዚህ አሁን በይህ በደረሰብኝ መከፈልበት ቀና ለማወጣበት ቀና አለ ብሎ ያመነ ሰው ምን ነው የሚያበሳጨው ለይህ ብሎ ነው ዑመር ኢብኑል ኸጣብ አንድ ሙሲባ ሲመጣ 3 ደስታ ያገኝበታል አሉ። ሙሲባው እንዳልነበር አርጎ የሚያጠፋልኝ ነገር
صوت ديستاسر يعني عنده مصيبة وكهن نجار سياسكتل يهدي بات وقتنا جزيء لما لو عنده مصيبة سيعقد أما يمياس دستي منونه ولو كذاب لا يسايحون أهون يتأفاو لمسال يهل عندي شبرناو بنل أرى نكون هلا صوت شبر على هنا بيد دستي الله لو عندي جبي قرط لمسال هلا تبي قرط من هنا برم كون أرى هني أسترافلين نوم لا ولو إذا عندي الجبي قال هلا تبي هون مني باك أشوف مني هون برا بيه مصيبة أنقان الزراعي تقدّب بيه هي أستستيني اللالو خلتني الحمد لله يوم أتوب الدنيا أنا أنقان بديني الهونة يميلوا أستستيني اللالو إن يكون أنقان بنفسي المت أنا مسلم منلا نوكو أنقان بنبرة تلفا منلا مدنك ساتشو دي مميلوس مني أنقان بديني المت أنا نو تلقو نعكر بدين بهون بونا جل نورس ما أصيابي بيار باك ليه بيمات أبا أحكام بيمات نوم لالو سوستني أيه مصيبة قط مني، بيه صبر يه يوم الملك يا ما مقبله ثواب تزسيلت على الله مصيبة مهني تفاجئنا ليلا رستاوس قبله نيالو، يوم أمي بارك وهنا بقى، سلذة وإنا إليه راجون دوزم بلن ثقاتلن ثكنن ده هنا منك أرسايهن الله فيت كربن يزن ثواب نقبله لنا ملونا شو، صائب أنت صابير مالت النزنا شو بقى. قلتني الذين إذا أصابته مصيبة قالوا بلو من نجار اللبتن من مسرعون مكشر رسبه على كون لما أنن صبر آهون ما عندي هتدرس الله قال ألقوا لكم من بيت درس الله هون ما الصبر عند صدمة الأولى التبالو رزانه بل أو متوسي جج الزان ساعات ما قام يعني أنت نمي بالو أولئك على الله عندهاين توجه عليهم صلوات من ربهم كني هنا صلاة الله شو ملو الله من دينه الصلاة مغفرة بلن نتنلو علن ورحمة رحمة وديمو من دينه يهي يعجينيون مصيبة يميت أرجل جزية زلاين داي كمت ميانا سببتن ميتكا كبتنا جرى الله الله عندنا يسوع رحمة الله راسنا شعلناه هلا تنيا سي صبر هلا جزية بق أيام قرريان نتوتمات أيام الساسايون يعني قلبنا قصروا النجارات والله ليلا نجار تكتو مياسر السيامتان وأولئك هم المهتدون بهدي علي كتب لهم أولئك هم المهتدون على شو الله بهدي علي يالوتم دهناشو مصيبة سياقات ماشو ميوزا ووزو سايهون قوم بزاي إنا لله وإنا إله راجعون يميلوناشو إلال عمر بن الخطاب منالو نعم الإدلاني ونعم العلالو زهن دو دستي من لغر نعم الإدلاني يميلوت إدل مبالو عندي فرس وين بقلو سيچان كغوننا كغوني ميدرق 55 كيلو لي هون يشلال 25 كايهنا كايه ميهونو من يبالال عيد لي يبالال ديمو كتمچي الاو متبال كلاي لطاف ميبال نغير الله صلاتنا رحمه هولت عيدلنا تشالو للمؤمن يتسطو ثلاثهنيا ديمو ما مسغن واولائك هم المهتدون بولو لطافيه ثلاثون يا ذا مؤمن بقى سنقنچنو الله الشيخ من شجر الله كذا بحالا ذو اخر امهر نو ناهنو إلى الله على كل حال مصيبة ونما الله يعزو مصيبة من دنيا والنبي متأم فتنا ونما نلف الله يدرجن دنيا ما عندي هونش مواقع أسفل لقال مالت قديما عندي نزجاج الله لهم يرجوكوا فتنا الله لفتنا وتزجاجوا نملا لفتنا وصل نزجاج لما الله فتنا ونميزال دنيا كنا آخرة كنا ما سنجري الله سمره كفتنا تبقو كسؤاله شو الله يدرجن جعلني الله وإياكم مما يستمعون القول فيتبعون أحسنه والسلام عليكم ورحمة الله تعالى وبركاته. يا الله.